ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? አለን። ዛሬ ደግሞ በዚህ ቪዲዮ የምናየው ራሳችን ገበያ ሄደናል ብለን እናስብና ከዛ በገበያ ውስጥ በጣም የምንፈልገውን እቃ ዋጋ እንዴት መጠየቅ እንዳለብንና ዋጋውን ከጠየቅን በኋላ ይሄን እቃ ስጠኝ ብለን እንዴት በእንግሊዝኛ መግለጽ እንደምንችል የሚረዱን አረፍተ ነገሮች እናያለን። በመጀመሪያ ደረጃ asking about the price እናያለን። asking about the price የእቃዎችን ዋጋ ስንጠይቅ የምንጠቀማቸውን አረፍተ ነገሮች እናያለን። ዋጋ ስንጠይቅ የምንጠቀምባቸውን አረፍተ ነገሮች እናያለን። asking about the price ዋጋ ስንጠይቅ የምንጠቀምባቸው ቃላቶች ወይም አረፍተ ነገሮች how much are the bananas ሙዞቹ ዋጋቸው ስንት ነው? How much is a kilo of oranges? ኪሎ ብርቱካን ስንት ነው? How much are the bananas? ሙዞቹ ዋጋቸው ስንት ነው? How much is a kilo of oranges? ኪሎ ብርቱካን ስንት ነው? How much is half a kilo of sugars? How much is half a kilo of sugars? ግማሽ ኪሎ ስኳር ስንት ነው? ግማሽ ኪሎ ስኳር ስንት ነው? How much is a liter of milk? How much is a liter of milk? ሊትር ወተት ስንት ነው? ሊትር ወተት ስንት ነው? What is the price of oranges? What is the price of oranges? ብርቱካኖቹ ዋጋቸው ስንት ነው? ብርቱካኖቹ ዋጋቸው ስንት ነው? How much is half a kilo of sugars? ግማሽ ኪሎ ስኳር ስንት ነው? How much is a liter of milk? ሊትር ወተት ስንት ነው? What is the price of oranges? ብርቱካኖቹ ዋጋቸው ስንት ነው? ብርቱካኖቹ ዋጋቸው ስንት ነው? What is the price of lemon per a kilo? What is the price of lemon for a kilo? ሎሚ በኪሎ ስንት ነው? ሎሚ በኪሎ ስንት ነው? How much does sugar cost? How much does sugar cost? የስኳር ዋጋ ስንት ነው? የስኳር ዋጋ ስንት ነው? What is the price of lemon per a kilo? ሎሚ በኪሎ ስንት ነው? How much does sugar cost? የስኳር ዋጋ ስንት ነው? የስኳር ዋጋ ስንት ነው? ከዛ የእቃውን ዋጋ ከጠየቅን በኋላ እቃውን ከወደድን ወይም ዋጋውን ከተስማማን በኋላ ይሄን እቃ ስጠኝ ለማለት እንዴት ነው በእንግሊዝኛ መግለጽ የምንችለው እናያለን። በዚህ ክፍል ደግሞ after asking to buy ከጠየቅን በኋላ ለመግዛት እንዴት ነው ይሄን እቃ ስጠኝ ይሄን እቃ ፈልጌያለሁ ብለን እንዴት መግለጽ እንችላለን በእንግሊዝኛ የሚለውን በዚህ ፓርት እናያለን። give me a kilo of oranges. Give me a kilo of oranges. ኪሎ ብርቱካን ስጠኝ። ኪሎ ብርቱካን ስጠኝ። Give me a kilo of onions. Give me a kilo of onions. ኪሎ ሽንኩርት ስጠኝ። ኪሎ ሽንኩርት ስጠኝ። Give me a liter of milk. Give me a liter of milk. ሊትር ወተት ስጠኝ። Give me a kilo of oranges. ኪሎ ብርቱካን ስጠኝ። Give me a kilo of onions. ኪሎ ሽንኩርት ስጠኝ። Give me a liter of milk. ሊትር ወተት ስጠኝ። ሊትር ወተት ስጠኝ። በቀጣይ ደግሞ መጀመሪያ ደረጃ ገበያ ሄድን እንበልና ምን ለመግዛት እንደፈለጋችሁ ለመግለጽ የምትጠቀሙትን ቃላቶች እናያለን። ምን እንደፈለጋችሁ ሱቁን ካያችሁ በኋላ ይሄን እቃ ስጠኝ ለማለት ይሄን እቃ ፈልጌያለሁ ብላችሁ እንዴት መግለጽ እንደምትችሉ በእንግሊዝኛ እናያለን። I need a kilo of oranges. አንድ ኪሎ ብርቱካን እፈልጋለሁ። I want a kilo of tomatoes. አንድ ኪሎ ቲማቲም እፈልጋለሁ። I need half a kilo of mangoes. ግማሽ ኪሎ ማንጎ እፈልጋለሁ። I need a kilo of oranges. አንድ ኪሎ ብርቱካን እፈልጋለሁ። I want a kilo of tomatoes. አንድ ኪሎ ቲማቲም እፈልጋለሁ። I need half a kilo of mangoes. ግማሽ ኪሎ ማንጎ እፈልጋለሁ። በጥያቄ መልክ ስናደርግ የምንፈልገውን ሰውዬ ሞር ፖላይት ይሆናል። ከዚህ በፊትም እንደነገርኳችሁ በጥያቄ መልክ አንድ ነገር
ሐሳባችን ስንገልጽ በጣም በትህትና እየጠየቅን ነው ማለት ነው። have you got half a kilo of oranges? ግማሽ ኪሎ ብርቱካን አላችሁ? do you have a kilo of mangoes? አንድ ኪሎ ማንጎ አላችሁ? have you got half a kilo of oranges? ግማሽ ኪሎ ብርቱካን አላችሁ? ይሄን በጥያቄ መልክ ስናደርገው ሞር ፖላይት በሆነ ወይ ማለት ነው። do you have any lemon? ሎሚ አላችሁ? ሎሚ አላችሁ? could I have a kilo of oranges? could I have a kilo of oranges? አንድ ኪሎ ብርቱካን ማግኘት እችላለሁ? አንድ ኪሎ ብርቱካን ማግኘት እችላለሁ? could I have a kilo of oranges? አንድ ኪሎ ብርቱካን ማግኘት እችላለሁ? do you have any lemon? ሎሚ አላችሁ? እንደዚሁ ቀለል ያሉ እለት የምንጠቀማቸውን ሌሎች ቃላቶችንም ወይም አረፍተ ነገር እንደዚህ እያደረግን ያየን እንቀጥላለን። ስለተከታተላችሁ በጣም አመሰግናለሁ። ቤተሰብ የሆናችሁ ሼር፣ ላይክ ማድረጋችሁ እንዳትረሱ። አዲሶች ደግሞ ሳብስክራይብ አድርጉ። መልካም ቀን። እንግሊሽ ፎር ቢጊነርስ፣ እንግሊዝኛ ለጀማሪዎች።